ሰላም ጤና ይስጥልኝ። እንደምን ከርማችኋል? ዛሬ አንቦክስ እና ሪቪው የምናደርገው በአዲስ መልክ ተሻሽሎ የመጣው ኤችፒ ኦመን ጌሚንግ ላፕቶፕ ነው። ኦመን እንግዲህ በጣም ኮመን የሆነ ላፕቶፕ ነው እኛ ሀገር፣ ይሄኛው ሳይሆን ከዚህ በፊት የነበረው ጄኔሬሽን፣ ይሄ ቀይ በጥቁሩ ማለት ነው። አርክ ግቢ እዚህ ልደታ ብትሄዱ አብዛኛው ተማሪ ያለው ላፕቶፕ ይሄ ነው እና ኤሰር ፕሬዲተር ሄሊዮስ። እሱንም ሌላ ጊዜ ሪቪው ሰራላችኋለሁ። ከአንቦክሲንጉ ስንጀምር ቦክሱ እንደከፈታችሁት ቻርጀር አለ፣ ከዛ ላፕቶፑ እና አንዳንድ ፔፐር ወርኮች አሉ። ከስር ያለው ይሄ ነው። ስለዚህ ወደ ላፕቶፑ እንምጣ። ወደ ላፕቶፑ ከመምጣቴ በፊት ግን አንድ ባክስቶሪ ልንገራችሁ ስለዚህ ላፕቶፕ። እሺ፣ ወደ ባክስቶሪው ስንመጣ በ1990ዎቹ ቡዱ ፒሲ የሚባል የኮምፒውተር ካምፓኒ ነበረ። ካናዳ ውስጥ ነበር የነበረው ይሄ ካምፓኒ፣ አነስ ያለ ካምፓኒ ነበር። በዛን ጊዜ ጌሚንግ ኮምፒውተሮች እና ይሄ ለግዠሪየስ የተባሉ ኮምፒውተሮችን ነበረ በማምረት የሚታወቀው ይሄ አነስ ያለ የኮምፒውተር ካምፓኒ። እናም በ2006 ኤችፒ ይሄንን ካምፓኒ ይገዛዋል፣ አኳየር ያደርገዋል። እና በ2006 አኳየር ሲያደርገው ኤችፒ ይሄንን ካምፓኒ ይሄ የቡዱ ሎጎ እቺ አይካኗ የምታያት ኤችፒ ኦመን ላፕቶፖች ላይ እና ዴስክቶፖች ላይ የነበረው ይሄ የቡዱ ፒሲ እንትን ነው ሎጎ ነው። እና በ2006 ኤችፒ ይሄንን ካምፓኒ ከገዛው በኋላ ያስቀጥለዋል ቡዱ ፒሲ የሚባለውን ነገር በኤችፒ ስር ሆኖ ማለት ነው። እና በ2007 እንደውም ኤችፒ ብላክበርድ ደብሎቱ የሚባል ጌሚንግ ፒሲ ለቀው ነበረ። ማስታወቂያው እንደውም ዊዝ ቡዱ ፒሲ ዲኤንኤ ኢንሳይድ አይነት ነገር፣ ይሄ የቡዱ ፒሲን ሌጋሲ እንደ ማስቀጠል የሚል አይነት ማስታወቂያ ነበረው። በጊዜው በጣም አሪፍ ኮምፒውተር ነበረ በ2007 ማለትም በእኛ ሚኒሊየም ማለት ነው በእኛ 2000 ከ10 በላይ ሽልማቶችን ያገኘው ኮምፒውተር ነበረ። ከዛም በኋላ በ2013 ደግሞ በእነሱ ማለት ነው ይሄ ቡዱ ፒሲ የሚባለውን ኤችፒ ኦመን ተብሎ ስሙ ተቀይሮ በኤችፒ ኦመን መጥቷል። እስከ አሁን ቶታሊ እስከሚገሉት ድረስ ማለት ነው ቡዱ ፒሲ የሚባለውን ነገር። ግን ሎጎዋቸውን ይሄ የማስክ የሚመስለው ነገር አለ ኤችፒ ኦመኖች ላይ የነበረው ይሄ ማለት ነው የቡዱ ሎጎ ማለት ነው። እሱን አስቀጥሎ መጥቷል እስከ 2020 ድረስ። 2020 ላይ እንግዲህ ኮምፕሊትሊ ስሙንም ገሎት ሎጎውንም ገሎት ኤችፒ ኦመን ኮምፕሊትሊ ሪዲዛይን ተደርጎ መጥቷል። የምታዩት ኮምፒውተር እንግዲህ ይሄ ነው፣ ኮምፕሊትሊ ሪዲዛይን የተደረገው ኤች ቡዱ ፒሲ ላይ የነበረችው ኦር ደግሞ ኤችፒ ኦመን ላይ የድሮቹ ላይ ስፔሻሊ ቀይ በጥቁሩ ላይ የነበረው ሎጎ ቀርቶ በዳይመንድ ሎጎ ተቀይሏል። ይሄ ብሉዊሽ ግሪን ግሬዲየንት አይነት ነገር። ስለዚህ ወደ ላፕቶፑ እንምጣ። ነግሬያቸዋለሁ፣ ኮምፕሊትሊ ሪዲዛይን ተደርጓል። እንደ ቢልድ ኳሊቲ ስንመጣ ሜት አለው፣ ከላይም ከስርም ሜት አለው። ጥሩ ቢልድ ኳሊቲ ያለው ግን ፊንገር ፕሪንት ማግኔት ነው፣ በቃ በአንዴ ነው የሚቆሽሸው ላፕቶፑ። አንድ ያልወደድኩት ነገር የምታያት ከሆነ እዚህ ጋር የሆነች ቤንድ ነገር አለቻት፣ ልክ ላፕቶፑን ስትዘጉት ክፍተት አለው። እዚህ ጋር ላሳያችሁ፣ አያችሁት እዚህ ጋር ቢልድ ኳሊቲ ጥሩ ሆኖ ሳለ እዚህ ጋር ግን ትንሽ ሚስቴክ የሰሩ ይመስለኛል። ላፕቶፑን አሁን እንደዚህ ስትይዙት አዩት፣ አያችሁ ሲታጠፍ የሆነ የሚሰበር አይነት ነገር ይመስላል፣ ያስፈራል። ፕላስ ደግሞ ቆሻሻ ምናምን ይገባበታል ነገር እና እዚህ ጋር ጥፋት አጥፍቷል። ወደ ኪቦርዱ ስንመጣ ኪቦርዱ እንግዲህ ፉል ሳይዝ ኪቦርዱ ነው። በቃ ለሌሎች ካምፓኒዎች ራሱ ኤግዛምፕል የሚሆን አይነት ኪቦርድ ነው። በጣም የወደድኩት ኪቦርድ ነው። ሊያዩቱ እንደምታዩት እያንዳንዱ ኪቦርድ ኪዎች ለራሳቸው ነው። ይሄ ያጠረ ሽፍት የለም፣ የረዘመ ሽፍት የለም። ከምንም በላይ ደግሞ እዚህ ጋር የምታዩት የአውሪው ኪ ብቻውን ነው። በቃ እንደ ምድ ነው፣ እንደ ዴስክቶፕ ኪቦርድ ነው። አንዴ ሌላ ላፕቶፕ ላሳያችሁ። ይሄ እንግዲህ እኔ የምጠቀምበት ላፕቶፕ ነው። አውሪው ኪዎች የምታያቸው ከሆነ የሆነ ሙሉ ኪቦርድ ውስጥ ገብተዋል እና በጣም ኮንፊውዚንግ ነው። እዚህ ጋር ኤችፒዩ ላይ ያለው አውሪው ኪ ግን ብቻውን ነው። ምንም ኮንፊውዝ የሚያደርግ ነገር የለውም። ትክክለኛ ስራ ነው የሰሩት፣ ለሌሎችም ካምፓኒዎች ኤግዛምፕል የሚሆን ስራ ነው። እዚህ ጋር አሁን አሮኪዎቹ በጣም ግራ ያጋባል። ኪቦርድ በጣም ጸድት ያለ ኪቦርድ ነው። አርጂቢ ነው፣ ፎር ዞን አርጂቢ ነው። በዚህ በኩል 1 2 3 እና ደብሊውኤስዲ ኪዮ ብቻዋን ትበራለች። አንዴ ይኸው እንደምታዩት መቀየር ትችላላችሁ። ኦመን ኮማንድ ሴንተር ላይ ገብታችሁ ደብሊውኤስዲዋ ጌሚንግ ኪዮቹ ብቻቸውን መብራት ይችላሉ። እዚህ ጋር እንደምታዩት እዚህ ጋር 1 2 3 ከዚህኛው ጋር 4 ዞን ማለት ነው ኪቦርዱ። ትራክ ፓዱም ግላስ ትራክ ፓድ ነው፣ ይሄ መስታወት ትራክ ፓድ የሚባለው ነው። አሪፍ ነው፣ ኮምፕሌን የለኝም። ስክሪኑን ስክሪን ጋር ስንመጣ ይሄኛው ዩኒት እንግዲህ 300 ሀርዝ ነው።
300 ሀርዝ ማለት ለጌሚንግ በጣም በጣም አሪፍ ነው። 144 ሀርዞችም አሉት፣ 4K ድረስም ይሄዳል። ይሄ መሀል ላይ ያለው ጥሩ የሚባለው 300 ሀርዙ ነው። ወደ ጀርባ ስንመጣ እና ዋና ለውጥ ያመጡት ከድሮ ኤችፒዎች ላይ እዚህ ላይ ዋና ለውጥ ያመጡት ኩሊንግ ሲስተም ነው። ኤችፒ ማን ላፕቶፖች ይታወቃሉ በመጋል የጀርባው ግማሽ ቬንት ነው። ፋኖቹም በጣም ትላልቆች ናቸው እንደምታዩት። ከጎንም ኢንቴኩ በጣም አሪፍ ነው። ኤግዞስቱም ከጀርባ በቃ ፊክስ አድርገውታል። ኤችፒ ላፕቶፖች ይታወቁ ነበር በመጋል እነዚህ ኦመን ላፕቶፖች እና አሪፍ አድርገው ነው የሰሩት። ኩሊንጉን በጣም አስተካክለውታል። ከምንም በላይ ግን የተመቸኝ ኪቦርድ ሆኑ ለያውቱ። እቺ ፓወር በተኗ ግን አጉል ቦታ ላይ ነው ያደረጓት። ብቻዋን ቢያደረጓት ጥሩ ነበረ። ኤኒዌይ ያለኝ ኮምፕሌን ይሄ የፓወር በተኑ ና እቺ ፍሌክሷ ነገር ናት። በተረፈ አሪፍ ፒሲ ነው። የተወሰነ ጌም ፕሌይ ላሳያችሁ። ከራሱ ጭኘው ሳይሆን ከኤክስተርናል ኤስኤስዲ ላይ አንድ ጌም ረን ላርግ ና ፐርፎርማንሱ ላሳያችሁ። ኦ ሶሪ ስፔክ አልነገርኳችሁ። 15.6 ኢንች 300 ሀርዝ ቴንዝ ጄኔሬሽን ኮራይ 7 ነው። 16 ጂቢ ራም አለው። 512 ኤስኤስዲ አለው። መጨመር ይቻላል ራም ኤስኤስዲ። አርቴክስ 2066 ጂቢ ነው። 300 ሀርዝ ነው ብያቸዋለሁ። ስክሪኑን ቫሊዩ እንግዲህ እስከ 85 ሺህ ብር ድረስ ይሄዳል። ይሄኛው ራሱ ሆኖ በ144 ሀርዝ ቀይ ኪቦርድ ብቻ የሚበራ አለ። እሱ ይቀንሳል አይ ቲንክ። ይሄኛው ግን እስከ 85 እስከ 88 ሺህ ብር ድረስ ባለው ይሄዳል። ሪኮመንድ አረገዋለሁ አላረገውም? ዴፊኒትሊ ተሻሽሎ የመጣ ኦመን ነው። አሪፍ ላፕቶፕ ነው። ምንም ማለት ከዚህ በፊት የነበረውን ይሄ የመጋሉን አሻሽሎ ስለመጣ ኤክስፔክቴሽናችንን ትንሽ ኤክሲድ አድርጎታል የኔን። እና የተወሰነ ጌም ፕሌይ ላሳያችሁ ና ይሄ የምታዩት ሜኑ እንግዲህ ኦመን ኮማንድ ሴንተር ይባላል። አብዛኛውን ነገራችሁን እዚህ ነው የምትቆጣጠሩት፣ የላፕቶፑን ማለት ነው። የኛ ላፕቶፕ እንግዲህ ይቺ ናት፣ ኦመን 15 የምትለው እዚህ ጋር የምታያት። ክሊን ክናርግባት ና አንዳንድ ነገሮች ላሳያችሁ። እዚህ ጋር የምታዩት ሲስተም ቫይታልስ ይላል። ያለውን የጂፒዩ ዩቲላይዜሽን ሲፒዩ ራም ምን ያህል እየሰራ እንደሆነ ያሳያቸዋል። ወደዚህ ስትመጡ አንደር ቮልቲንግ ነው። አንደር ቮልቲንግ እንግዲህ ያው ባዮስ ላይ ገብታችሁ ነው። እዚህ ጋር ደግሞ ኔትወርክ ቡስተር አለ። ወደ ላይቲንግ ስትመጡ እዚህ ጋር ኪቦርዳችሁን የምንቀያይርበት ከለሩን የምንቀያይርበት ነው። አሁን ሊያሴ እዚህ ጋር ይህንን ፐርፕል ነገር ላድርገው። አፕላይ ስለው እዚህ ጋር ያለው ኪ ተቀይሯል እንደምታዩት። ያው እዚህ ጋር ያለው ነገር ኦፍን ማድረግ ትችላላችሁ ኮምፕሊትሊ። ከዛ ወደ ፐርፎርማንስ ሴንተር ስንመጣ ዋና እና አስፈላጊዋ ነገር እቺ ናት፣ ፐርፎርማንስ ሴንተር የምትለው። ፐርፎርማንስ ሴንተር ላይ ባላንስድ ና ይሄ ፐርፎርማንስ የሚሉት ሴቲንጎች አሉ። ተርማል ኮንትሮልም አለ እዚህ ጋር የምታየው ተርማል ኮንትሮል። አሁን ለምሳሌ ፋኑን ማክሲመም ስፒድ ላይ ሳረገው ድምፁን ስሙት። ያው እንደምትሰሙት ከሆነ ፋኑን ማክሲመም ላይ ሳረገው እንደዚህ እየጮኸ ነው ፒሲው። ፋናችሁን መቆጣጠር ትችላላችሁ ማለት ነው። ማኑዋልም ማድረግ ትችላላችሁ፣ አውቶም ማድረግ ትችላላችሁ። አሁን አውቶ ሳረገው እንደዚህ ይቀዘቅዛል ማለት ነው ፋኑ። ይህንን ይመስላል እንዳልኳችሁ። እንግዲህ ጌሙን ረን ማድረገው ከውጭ ከኤክስተርናል ኤስኤስዲ ላይ ነው። ሰክቼ ነው ይህንን ኤስኤስዲ ረን እያደረኩ ያለሁት። ያው ፐርፎርማንስ በደንብ ይቀንሳል ከውጭ ሲሆን ተጭኖ ሲሆን እና ፕሮግራሙ ከውጭ ረን ሲያደርግ ከውጭ ይቀንሳል። ኮንትሮል የሚባል ጌም ነው። አርቴክስን ለማሳየት በጣም አሪፍ ጌም ነው። የተወሰነ ጌም ፕሌይ እና እንጨርሰዋለን የዛሬውን ቪዲዮ። Anyway, is
እስከዚህ ድረስ ጌም ካይ ካይን ይበቃናል። እሺው ምንም አይወጣለትም። እንግዲህ ከኤክስተርናል ኤስኤስዲ ላይ ነው ረን ያረጋ ያለው ተጭኖ አይደለም ከውጭ ረን ያረጋ። ይሄን ያህል ፐርፎርማንስ ካለው ራሱን ፕሩቭ አርጓል ማለት ነው። ፒሲው የኤችፒ ማን እንግዲህ ሪቪው ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ፒስ። የዚህ ፕሮግራም ስፖንሰራችን አቢሲኒያ ኮምፒቴክ ነው።